ሰላም ጤና ይስጥልን በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በእያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ደግሞ ይዘንላችሁ የመጣ ነው ከባለፈው የቀጠለ ነው። ባለፈው እንግዲህ ስለ ፕሮፌሰር አክሊሉ ለማ በጣም ብዙ ነገር ተናግረን ነበር። ፕሮፌሰር አክሊሉ ለማ ከጅጅጋ ተወልዶ አሜሪካን ሀገር ሄዶ ተመርቆ ወደ አዲስ አበባ ተመልሶ በአዲስ አበባ በሌክቸርነት ያስተማረ ከዛ በላይ ደግሞ ለሀገራችንም ለዓለምም የሚጠቅም በጣም ብዙ ስራዎች እንደሰራ ከዚህ በተጨማሪ ደግሞ ስለ ብልሃርዚያም ተናግረን ነበርና ፕሮፌሰር አክሊሉ ለማ ሲነሳ ብልሃርዚያ በሽታም አብሮ ይነሳል። ምክንያቱም ፕሮፌሰር አክሊሉ ለማ ሀገራችን ከሚገኝ ከእንዶድ የሚባል ቅጠል አለ። ከእንዶድ ቅጠል ብልሃርዚያ የሚባለውን በሽታ ማጥፋት እንደሚቻል መድኃኒት ያገኘ በጣም እውቅ ፕሮፌሰር ነው ፕሮፌሰር አክሊሉ ለማ። በነገራችን ላይ ፕሮፌሰር አክሊሉ ለማን የበለጠ በዓለም ደረጃም በኢትዮጵያም በጣም ሊታወቅ ካደረጉት ግኝቶች መካከል በጣም ትልቁና ዋናው፣ ሌሎች ብዙ ስራዎች ቢሰራም ዋናው ግኝቱ ይሄን ብልሃርዚያን ለማጥፋት ያገኘው ግኝት ነው ማለት ነው። ስለዚህ ዛሬ የምናየው በዛ ዙሪያ ነው ማለት ነው። ቤተሰቦቻችን ፕሮፌሰር አክሊሉ ለማ ኤንድ ዘ ባትል አጌንስት ብልሃርዚያ ይላል ርዕሱ። ይሄም ማለት ምንድን ነው? ፕሮፌሰር አክሊሉ ለማ ከብልሃርዚያ ጋር ያደረጉት ግብግብ ማለት ነው። እንግዲህ በአማርኛ ብልሃርዚያ ባለፈው እንደተናገር ነው በዓለም ላይ ከ200 እስከ 300 ሚሊየን ህዝብን ያጠቃ በሽታ ነው። በጣም መጥፎ በሽታ ነው ይሄ ብልሃርዚያ። እንግዲህ ብዙ ጊዜ በእነዚህ ውሃዎች፣ ወንዝ ውስጥ አካባቢ የሚጠቀሙ ሰዎች፣ እሱንም የሚጠጡ ሰዎች፣ እዛ ውስጥ የሚዋኙ እዛ አካባቢ የሚጠቀሙ ሰዎች ለዚህ በሽታ ለመጠቃት እድላቸው ወይንም የመጠቃት እድላቸው በጣም ከፍተኛ እንደሆነ ተናግረን ነበረ ማለት ነው። ስለዚህ ኢትዮጵያ ውስጥ እንግዲህ አብዛኞቻችን በተለይ በገጠር አካባቢ ያለ ሰው ወንዝ ውስጥ ይታጠባል። አንዳንዴም ወንዙን ውሃ መጠጣት አለ፣ በወንዝ ውስጥ ልብስ ማጠብ አለ። እነዚህ ነገሮች ሁሉ ብልሃርዚያ በሽታ ለመጋለጥ ከፍተኛ አስተዋጽኦ ያደርጋል ማለት ነው። እና ስለዚህ ፕሮፌሰር አክሊሉ ለማ ይህንን በሽታ ለማጥፋት በቀላሉ ሀገራችን ውስጥ ከሚገኝ ከእንዶድ እንደሚቻል አግኝቶልናል ማለት ነው። ፕሮፌሰር አክሊሉ ለማ ወዝ ዋን ኦፍ ኢትዮጵያስ ሞስት ሪናውንድ ባዮሎጂስት ይላል። ባለፈው እንዳልነው እንግዲህ ፕሮፌሰር አክሊሉ ለማ በጣም ከታወቁ ኢትዮጵያ ባዮሎጂስቶች መካከል አንዱ ነው ብለናል። ሂ ቢጋን ሂዝ ወርክ ኢን 1964 ባለፈውም ብለን ነበረ። ፕሮፌሰር አክሊሉ ለማ በጆን ሆፕኪንስ ዩኒቨርሲቲ ዶክትሬቱን ካገኘ በኋላ በ1964 በቀጥታ ወደ አዲስ አበባ ዩኒቨርሲቲ በመመለስ ፓራሳይቶሎጂ ሌክቸረር ሆኖ ነበር እየተቀጠረው ማለት ነው በ1964። ስለዚህ በ1964 በአዲስ አበባ ዩኒቨርሲቲ ሌክቸረር ሆኖ በፓራሳይቶሎጂ ስራ ጀምሯል ማለት ነው። አፍተር ዛት ሂ ዋዝ ኢንቨስቲጌቲንግ ዘ ፍሬሽ ዋተር ስኔልስ ዛት ካሪ ሺስቶሶሚያሲስ ፓራሳይት አራውንድ አድዋ ኢትዮጵያ ይላል። ልክ ከዛ በኋላ እንደተመለሰ የብልሃርዚያ ፓራሳይት የሚሸቀሙ ቀንዳ ወጣዎች ላይ ምርምር እያደረገ ነበረና ብልሃርዚያ የሚባለው ትል ለመኖር ቀንዳውጣና ሰው ያስፈልገዋል፣ ወይም ደግሞ ቀንዳውጣና ከብቶች፣ አይጦች ወይም እንደዚህ ዝንጀሮ የመሳሰሉ ሌሎች እንስሳቶች ያስፈልጉታል። ስለዚህ ፕሮፌሰር አክሊሉ ለማ ምንድነው ያደረገው? ይህን ቀንዳውጣ በምን መልኩ ብናጠፋው ይህንን ፓራሳይት ማጥፋት እንችላለን ወደሚለው ነገር ነው የገባው ማለት ነው። ስለዚህ ቀንዳውጣውን የሚያጠፋበትን መንገድ እየፈለገ ምርምር እያደረገ ነበረ ማለት ነው። ይህንን እያደረገ በነበረበት ወቅት ሂ ሰው ውሜን ዋሽንግ ክሎዝስ ኢን ደ ዋተር ኤንድ ሂ ኖቲስ ዳት ዳውንስትሪም ኦፍ ደ ዋተር ዜር ዌር ሞር ዴድ ስኔልስ። ይህንን ፓራሳይት ለማጥፋት ምን ብናደርግ ይሻላል እያለ በመመራመር እያለ ወንዝ አካባቢ ሄደ ማለት ነው፣ ቀንድ አውጣዎቹን ለመውሰድ። እዛ ሲሄድ እናቶች ልብስ እያጠቡ አገኘ። እናቶች ልብስ ከሚያጥቡበት ወደ ታች ዝቅ ብሎ ሲያይ ቀንድ አውጣዎች ሞተዋል። በጣም ብዙ ቀንድ አውጣዎች ሞተው ተመለከተ። ስለዚህ ለምን እነዚህ ቀንድ አውጣዎች ሞቱ? ምንድን ነው ለመሞታቸው ምክንያቱ ብሎ ሲያስብ
እነዚህ እናቶች ደግሞ ልብስ ያጠቡ ያሉት በእንዶድ ነው። ብዙ ሰዎች እንዶድ የሚባል ቅጠል ማጣቁ ካላቸው የቅጠል አይነት ነው። ይሄ እንዶድ ፍሬም ያፈራል። ፍሬውንም በመውቀጥ ሊሆን ይችላል ወይንም ቅጠሉን በመውቀጥ ልክ ያንን ነገር ወቅጠው ይወስዱና እንደ ሳሙና ተጠቅመው ልብስ ያጥቡበታል። ገጠር አካባቢ ማለት ነው። ምናልባት አሁን ላይ የሳሙና እንትንም እየበዛ ስለሆነ ምናምን ያ ነገር እየቀረ ሊሆን ይችላል። ስቲል ግን አንዳንድ ቦታ ሊጠቀሙ ይችላሉ። እርግጠኛ አይደለሁም፣ ግን በገጠር አካባቢ ብዙ ጊዜ ሰዎች በእንዶድ ልብስ ያጥባሉ ማለት ነው። ስለዚህ እነዚህ እናቶች ልብስ ሲያጥቡ እሱ ደግሞ እነሱ ከሚያጥቡበት ወደ ታች በኩል ያሉት ቀንዳውጦች በሙሉ ሞተው ተመለከተ። ለምንድን ነው ምንድነው የተጠቀሙ ሳሙና ነው ወይስ ምንድን ነው የሚለውን ሲያይ በእንዶድ ነበር ልብስ እያጠቡ የነበረው። እንዳልኳቸው he collected some live snails from the water and asked one of the women to give him some of her indoor cells. እነዚህ እናቶች ከሚያጥቡበት ወደ ላይ ከፍ ብሎ ያልሞቱ ቀንዳውጣዎችን ሰብስቦ የሆነ እቃ ውስጥ ጨመረና ከሚያጥቡት እናቶች አንዷን ከምታጥብበት እንዶድ የተወሰነ ለሱ እንድትሰጠው ጠየቃት። እሷም ሰጠችው። ቀንዳውጣዎቹን የሰበሰበበት እቃ ውስጥ የሰጠችውን እንዶድ እዛ ውስጥ አፈሰሰበት ማለት ነው። Not long after the cells were put in the snail's container, all the snails died. Yilal, ከሴትዮዋ የወሰደውን የእንዶድ ሳሙና የሰበሰባቸው ቀንዳውጣዎች ላይ አደረገባቸው። ከዛ በኋላ ሁሉም ሞቱ። እዛ ውስጥ የሰበሰባቸው ቀንዳውጣዎች የእንዶዱን የሰጠችውን እንዶድ እዛ ውስጥ ሲጨምርባቸው ቀንዳውጣዎቹ በሙሉ ሞቱ ማለት ነው። ስለዚህ ከዚህ የተረዳው ይሄ እንዶድ እነሱን መግደል ይችላል ማለት ነው ብሎ አንድ ግኝት አገኘ ማለት ነው። ይሄ በጣም ትልቅ ግኝት ነበረ። Back in the laboratory, he showed that if the indoor berries were dried, crushed and diluted in water, they can kill snails at very low concentrations. ከዛ በኋላ ወደ ላብራቶሪ ተመልሶ እንዶድን አድርቆ ፈይቶ በውሃ በጥብጦ በመጠቀም በጣም በትንሽ የእንዶድ መጠን ቀንዳውጣዎችን መግደል እንደሚቻል አሳየ ለባልደረቦቹ፣ ለአዲስ አበባ ዩኒቨርሲቲ ለሚገኙ ሰዎች፣ ለሌሎችም። እንዶድ የብልሃር ዘያ ተሸካሚ ቀንዳውጣዎችን መግደል እንደሚችል አሳየ ማለት ነው። ይሄ በጣም ትልቅ ግኝት ነበረ። Other scientists carried out similar investigation and got the same results. ሌሎች ሳይንቲስቶችም ተመሳሳይ ምርምር አደረጉ። ያገኙት ውጤት ፕሮፌሰር አክሊሉ ለማ እንዳለው ተመሳሳይ ሆነ። ዛት ታይም በዛ ጊዜ WHO ወይም World Health Organization recommended a chemical mollusk sites that is a compound that kills mollusks including snails. በዛን ታይም እንግዲህ የዓለም ጤና ድርጅት ሪኮመንድ የሚያደርገው ለነዚህ ቀንዳውጣዎችን ለመግደል ከቀንዳውጣ ጋር የሚመሳሰሉ ሌሎች የቀንዳውጣ ፋሚሊዎችንም ለመግደል ሞለስክ ሳይድ የሚባል ኬሚካል ነበረ። እሱ ነበር የሚጠቀሙት። It was very very expensive ወይንም extremely expensive ነበረ። በተለይ ለእንደኛ ሀገር በጣም ብዙ ህብረተሰብ እንደዚህ ውድ መድኃኒቶችን ለመግዛት በሚቸገርበት ሀገር ሞለስክ ሳይድን ተጠቅሙ ስኔልን ለማግደል ለማጥፋት መጠቀም ከባድ ስለነበረ በጣም አስቸጋሪ ነበረ። እና ፕሮፌሰር አክሊሉ ለማ ሀገራችን ውስጥ ከሚገኝ በቀላሉ ህብረተሰቡ እየቆረጠ ልብስ ከሚያጥብበት ኬሚካል እነዚህ ቀንዳውጣዎችን መግደልና ማጥፋት የሚቻል ከሆነ አንደኛ ዋጋው ምርካሽ ስለሆነ ጥሩ ነገር ነው የሚለው በጣም ትልቅ ግኝት ነበረ። ነገር ግን ያው እንግዲህ ሌሎችን የዓለም ሳይንቲስቶችን ማሳመን ነበረበት። ለዛ ደግሞ እንግዲህ በጣም ብዙ ኢነርጂ ብዙ ጊዜ ይፈልጋል። ዘን ፕሮፌሰር አክሊሉ ለማ ወርክድ ፎር ማኒ ይርስ ቱ ኮንቪንስ ሳይንቲስትስ ኦል አራውንድ ዘ ወርልድ ዛት ሂዝ አይዲያስ ውድ ወርክ። ፕሮፌሰር አክሊሉ ለማ ግኝቱ በትክክል እንደሚሰራ የዓለም ሳይንቲስቶችን ለማሳመን ብዙ አመት ደክሟል። በጣም ብዙ ጥሯል። ሂ ሾድ ዛት ቢፎር ዘ ዋተር ዋስ ትሪትድ 50% of children 1 to 6 years old were infected. ውሃውን መጀመሪያ ሳይጸዳ እዛ አካባቢ ውሃውን የሚጠቀሙ ሰዎችን ሳምፕል ወስዶ ከአንድ እስከ 6 ዓመት ያሉ ሰዎችን ወስዶ ሲመረምር 50% የሚሆኑት they were infected በዚህ በሽታ የተያዙ ነበሩ ማለት ነው። በጣም ብዙ ማለት ነው። እንግዲህ 50% ተያዙ ማለት እዛ አካባቢ ያሉት ልጆች ግማሽ አክሉ በዚህ በሽታ የተጠቁ ነበሩ ማለት ነው። After treatment,
only 7% were infected. አሁን በዚህ በንዶር ትሪት ካደረጉት በኋላ ግን በዚህ በሽታ ተይዘው የተገኙት ማለት ነው 7% ብቻ ነው ማለት ነው። በጣም በጣም ቀነሰ። ስለዚህ በጣም ትልቅ ለውጥ ስለሆነ ትልቅ ግኝት ነው። ምናልባት እንግዲህ ትሪትድ ዋተር ማለት ምን ማለት ነው ብላችሁ ከጠየቃችሁ ትሪትድ ዋተር ኢዝ ፊልተርድ ኤንድ ኦር ዲስኢንፌክትድ ዋተር ሜድ ሴፍ for consumption ማለት ነው። ውሃ እንግዲህ ብዙ ጊዜ እንደዚህ አይነት ቆሻሻ ይሆን ዋዎች መጣራት አለባቸው። ከዛ በኋላ ደግሞ ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ እንደዚህ ትላልት ሊሆኑ ነገሮችን ለመግደል ኬሚካል መጠቀም አለባቸው ማለት ነው። ስለዚህ ፕሮፌሰር አክሊሉ ለማ ውሃውን ትሪት ለማድረግ እንዶድን ነበር የተጠቀመው ማለት ነው። እሱ ዋናው አላማው ምንድን ነው? ይህንን ብልሃርዚያ በሽታን ለማጥፋት ስለነበረ ውሃውን በእንዶድ ትሪት አደረገው ወይንም እንዶድ ጨመረበት። እንዶድ ከተጨመረበት በኋላ ህፃናቶችን ደግሞ ሲመረምሩ በበሽታው የተያዙ የህፃናቶች ቁጥር ወደ 7% ወረደ ማለት ነው። ይሄ በጣም በጣም ትልቅ ግኝት ነበረ። ፕሮፌሰር አክሊሉ ለማስ ሪዛልትስ ዌር ፐብሊሽድ ኢን ጆርናልስ አራውንድ ዘ ወርልድ። ከዛ በኋላ የፕሮፌሰር አክሊሉ ለማ ስራዎች በዓለም ላይ ባሉ መጽሔቶች ላይ ታተሙ፣ መነጋገሪያም ሆኑ። ምክንያቱም በጣም ትልቅ ግኝት ነበር። አፍተር ዛት እንዶድ ቤዝድ ሞለስክሳይድስ ዌር ዩዝድ ስሩ አውት አፍሪካ ኢንክሉዲንግ ኢትዮጵያ ኤንድ አዘር ካንትሪስ። ከዛ በኋላ እንግዲህ የእንዶድ መድኃኒት ከኢትዮጵያም አልፎ ለአፍሪካና በሌላ ዓለም ላይ ለሚገኙ አገሮችም ጥቅም ላይ ዋለ ማለት ነው። ይሄ ማለት የፕሮፌሰር አክሊሉ ለማ ስራ በአፍሪካም በሌሎች የዓለማችን ሀገሮችም ተቀባይነት አገኘ። እንደገና ስራዎቹም በተለያዩ መጽሔቶች ላይ ታተሙ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። ባይ ባይ።